ሰላም ውድ ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ። ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች፣ እንዲሁም ውድ የቻናሌ ተከታዮች እንኳን በሰላም ወደ ቻናሌ መጣችሁ። እንኳን ለግሸን ማርያም በሰላም በጤና አደረሳችሁ አደረሰን። ፈቅዶና ወዶ ለዚች ሰዓት ላደረሰን እግዚአብሔር ስሙ የተመሰገነ ይሁን። አሜን። ሀገራችን እግዚአብሔር ሰላም ያደርግልን። እንግዲህ በዚህ በአዲሱ ዓመት እግዚአብሔር ክፉን ነገር ከፊታችን ያርቅልን፣ መልካሙን ነገር ያቅርብልን። እንዲሁም ለሀገራችን ሁላችንም በምንችለው በየሃይማኖታችን ብንጸልይና ስለ ፍቅር ስለ አንድነት ብንሰብክ የተሻለ ነው ብዬ አስባለሁ። ምክንያቱም የትም እንኖር የትም እንሆን ኢትዮጵያ ውስጥም ያለን ሆንን በውጭ ዓለምም የምንኖር ሀገር ሰላም ካልሆነ ምንም ነገር መስራትም መኖርም ስለማይቻል ሀገር ሰላም ሲሆን ነው መኖርም መስራትም የሚቻለው እና እግዚአብሔር እንግዲህ ሀገራችን ያለችበት ሁኔታ ስቲል ከባድ ነው። ፈጣሪ ምሕረቱን ያወርድላት ብዬ ነው የማስበው። የእውነት ስንት ዓመት ሙሉ ይኸው ሰላም የለም። በቃ በየጊዜው ብዙ ነገር ነው እና የሚሰማው እና ውድ ቤተሰቦቼ እንኳን አደረሳችሁ ኤሌክሽን አመታዊ በዓል ብያለሁ። እግዚአብሔር ደግሞ የከርሞ ሰው ይበለን። እንግዜ ከቤተሰቦቻችን ደግሞ ከርሞ አብረን የምናከብር ያድርገን። ያው እንግዲህ አዲስ አመትንም በሰላም ተቀብለናል። መስቀልንም እንዲሁ አሁንም ያው ከዚህ ደርሰናል ማለት ነው። እግዚአብሔር ይመስገን ተመስገን ነው እንግዲህ በየ እዚህ ላደረሰንም ማለት ነው። እና እንግዲህ ያው ዛሬ የመጣሁት እንኳን አደረሳችሁ ለማለት ነው፣ በዓልን አስመልክተው ማለት ነው። እና ውድ ጓደኞቼ፣ ውድ ቤተሰቦቼ አንዳንድ አልፎ አልፎ የሰማዋቸው አሉና አረብ ሀገር የምንኖር ሰራተኞች ወይም በየተለያየ ዓለም የምንኖር ከኢትዮጵያ ውጭ ማለት ነው፣ በተለይ እንደዚህ ቤት ውስጥ ተቀጥረን የምንሰራ ሰዎች ማለት ነው፣ ቲክቶክ ላይ የሚወራው በጣም አጸያፊ ነገር ነው ከሚባለው በላይ ማለት ነው። አሁን ደግሞ ኢትዮጵያ ውስጥ ያለው በጣም የወረደ ዘር የሚባል ነገር ኢትዮጵያ ውስጥ እያባላ ነው ያለ። አሁን ደግሞ አረብ ሀገር ዘልቋል። ያ ማለት አሁን ደግሞ አረቦች ሰራተኛም ሲቀጥሩ አንቺ ምንድነሽ፣ የት ነሽ፣ አማራ ነሽ፣ ኦሮሞ ነሽ፣ ትግሬ ነሽ ምናምን ማለት አምጥተዋል። እና በተለይ እስካሁን የሰማሁት በቤሩት ጆርዳን ውስጥ ማለት ነው፣ እንዲሁም ደግሞ በዱባይም አልፎ አልፎ ማለት ነው። እና በጣም ነው የሚገርመው፣ የእውነት ነው የምላችሁ። አሁን ይህንን እኮ አረቦች እኮ ይህንን ማለት የቻሉት ሊያውቁም የቻሉት በጣም ብዙ ማለት ነው፣ ብዙ እህቶቻችን ወንድሞቻችን ቲክቶክ ላይ እየወጡ በአስር ደቂቃ በሀያ ደቂቃ እንዲሁም የማዳምን ልብስ በመልበስ የአሰሪዎቻቸውን ልብስ በመልበስ ቲክቶክ የሚሰሩ አላማቸው የጠፋባቸው ለምን እንደወጡ የማያውቁ የእውነት ነው የምላችሁ፣ ቃል የለኝም ይህን ስናገር በጣም ይቅርታ ኃይለ ቃል በመናገሬ ማለት ነው። ምክንያቱም እንዴት ሰው የሰው ልብስ ለብሶ ቪዲዮ ይሰራል እንዴ? በጣም ነውር እኮ ነው። ሸም የለም እንዴ? በጣም ነውር ነው። እግዚአብሔርን ነው የምላችሁ። የሰው ክስም ቀርቦባችኋል እኮ። ባለፈውም አንዲት አሰሪ አቅርባለች፣ አሁንም አቅርባለች ማለት ነው። የልጆችን ልብስ እየለበሱ የኔንም ልብስ እየለበሱ ቪዲዮ እየሰሩ ነው። ከዚህ በኋላ አልንታገስም ብለዋል። ከዚህም አልፎ ይሄ ነውር ነው፣ በጣም ነውር ማለት ነው። ሲጀመር የእናንተ ያልሆነ የሰው ገንዘብ ለምን እንትነካላችሁ? መጀመሪያ መታመን ነው፣ አንድ ነገር መታመን ነው። ከዛ ደግሞ እንዴት በሰው ቤት ተሆኖ የሰው ቤት የሰው ልብስ እንዴት ይለበሳል? የእናንተ ያልሆነ ነገር እኮ የእናንተ አይደለም፣ የኛ ያልሆነ ነገር የኛ አይደለም። እና እህቶቻችን እንደዚህ አይነት ነገር የምታደርጉት በጣም ጸያፍ ነው ከሚባለው በላይ ማለት ነው። አይደለም እንኳን የሰው ልብስ ሰው በሌለበት ልብስ ለብሼ ቪዲዮ መስራት ቀርቶ ሜቢ እነሱ እንኳን የሆነ ልብስ ፈቅደው ወይም አዲስ ልብስም ሊገዙልን ይችላል፣ ወይም እነሱ የማይፈልጉት የጠበባቸው እንዲሁም አዲሱ ነው ሊሰጡ ይችላል። ያን እንኳን ፊት ለፊታቸው ለመልበስ ትንሽ እንትን ይላል። እና እንዴት ነው
ሰዎቹ አሰሪዎች ስራ በሚሄዱ ሰዓት የሰው ልብስ ለብሶ ቲክቶክ ለቪዲዮ መስራት፣ አረ በጣም ሸም ነው የእውነት። እኔ እንጃ ከባድ ነው። ይሄን ለምታደርጉ እኔ እንጃ እንግዲህ ልቦና ይስጣችሁ፣ ክስ ድረስ እስከሚቀርበው ማለት ነው። ለይ ላው ለመንግስት ይሄ ቀርቧል ባለፈውም፣ አሁንም ለሁለተኛ ጊዜ ማለት ነው። ሲቀጥል ደግሞ አማራ እንዲ ነው ኦሮሞ እንዲ ነው እያላችሁ ኢትዮጵያ ውስጥ የምናወራውና የኢትዮጵያ ሕዝብ መከራውን የሚያየው የሚሞተው የሚሰደደው በዘር የተነሳ ነው አይደለ? አሁን የመጣብን ምንም ማናቀው አሁን ዘር ተብሎ እንግዲህ እኛ የምናቀው ዘር አባቴ በቆሎ ሲዘራ ወይም ጤፍ ሲዘራ ነው ዘር ማቀው። የእውነት ነው ምላችሁ እዚህ አሁን አሁን ነው እኔ አማራ፣ ኦሮሞ፣ ትግሬ ምናምን የሚባል ሲባል የምሰማ እንጂ በቃ ሰው ነው እኔ የማቀው ማለት እኔም አማራ የሚባለውም ሰው ነው፣ ኦሮሞ የሚባለውም ሰው ነው፣ ትግሬ የሚባለውም ሰው ነው። እኔ የማውቀው እንደዛ ነው። አሁን ግን ይኸው እንግዲህ ሶሻል ለሶሻል ሚዲያ እድሜ ይኸው ከኛ አልፎ አረብ ሀገር ዘልቋል። አሁን አረቦች በብሔር እየመረጡ ማለት ነው፣ ምረጡልን፣ ስልካቸውን አምጥተው ምረጡልን። አይ ይችማ ይችማ ኦሮሞ ስለሆነች ጥሩ አይደለችም፣ ይችማ አማራ ስለሆነች ጥሩ አይደለችም፣ ስለዚህ ምረጡልን። እንዴኔ እኮ የእናቴን ሰራተኛ እኮ ሰደድኳት አለች አንዷ ማለት ነው። ለምን ስትባል አይ እሷ በቃ ኦሮሞ ተናጋሪ ነች፣ ጥሩ አይደለችም። አሁን ጥሩ መሆን አለመሆኗ በብሔሯ ነው የሚገለጸው። ለዚህ ያበቃችሁ ደግሞ እዚህ ቲክቶክ ላይ መታችሁ ያዙኝ ልቀቁኝ የምትሉ ማለት ነው። በሰው ልብስ የራሳችሁንም ለብሳችሁ ቪዲዮ በሰራችሁ በሰው ልብስ ማለት ነው። ኧረ ሸም ነው የእውነት። እንዴት ነው እርማት ልትወስዱ ይገባቸዋል። ሸም ነው በጣም ማለት ነው። ሰው እንዴት ከሀገሩ ሲወጣ ባህር ዘለን እንዴት ነው አገር አቋርጠን የመጣ ነው? ይሄን ለመስራት ነው እንዴ? ልብሳተን ነው እንዴ ተሰደር ነው? ልብሳተን ምን በለዋተን ሳይሆን ቢያንስ ካለንበት ከስራችን አንጻር ከትምህርታችን አንጻር ሜቢ ትምህርት ተመርቀን ስራ ላንቀጠር እንችላለን። ያን ለመሸፈን ወደ ስደት ዓለም የተሰደር ነው እንጂ የሰው ልጅ የሚበላው የሚጠጣው ኢትዮጵያ ውስጥም ሰርቶ እኮ ይበላል ይጠጣል። ልብስም ኳሊቲ ያለው ልብስም ባይሆን ሰው የለበሰውን እንደ አቅሙ ገዝቶ መልበስ ይችላል። ስለዚህ ልብስ አታችሁ ነው ወይ የሚበላ አታችሁ ነው ወይ ወደ አረብ ሀገር የተሰደዳችሁት? እንዴት የሰው ልብስ ተለብሶ ቪዲዮ ይሰራል? አሰሪ ልብሴን እየለበሱ ቪዲዮ እየሰሩ ነው ብላ እስከምትናገር ድረስ ማለት ነው። እና ውድ ቤተሰቦች ይሄን ይመስላል እንግዲህ። ደግሞ ስለ ይቅርታ ስለ እንትና የሰማሁት የሚወራው በጣም ከባድ ነው፣ ስለ ማዲንጎ ማለት ነው። ማዲንጎ እንግዲህ አንድ ያርፏል፣ እንተው ይረፍበት፣ ወደ ሰማይ ዓለም ቤቱ ሄዷል እና እግዚአብሔር ነፍሱን በሰላም ታሳረፍ ብለን ብዙ ብለናል። ከመልካም ነገር ከሰራቸውም እንዲሁም ስለአሟሟቱም ብዙ ነገር አይተናል እና አሁን ደግሞ በሶሻል ሚዲያ የሚወራው ስለ ልጅቱ እያነሱ በጣም ብዙ ነገር ይባላል። እሱን በሌላ ቪዲዮ መጣለሁ። እዚህ ላይ አሁን መጨመር አልፈልግም ማለት ነው። ምክንያቱም ልጅቱ ምንድን ነው? ልጅቱ ምን ታደርግ? እንኳን ልጅቱ እኛ እንኳን ዝም ብለን የሰማ ነው። እኔ ደንግጭ ያለው የእውነት እውነት ሆኖ እንኳን ቀብር እስከሚቀበር ድረስ አላመንኩም። ውሸት ነው የሚባል ነገር ይመስለኝ ነበር እና አንዳንዴ በሶሻል ሚዲያ ውሸቶች ነገሮች ታፖስተው ውሸት ነው ስለሚባል ማለት ነው። አሁን ደግሞ ልጅቱ እኮ እንዲህ ናት፣ የእሱ ልጅ አይደለችም፣ ለምን አላለቀሰችም? ለምን እንዴ? ከዚህ በላይ ምን ትሆን? እንደው ያልደረሰበት ሰው እኮ ከባድ ነው የእውነት። እንደው በዚህ ሰዓት ትግቡ የእውነት ፈጣሪን ፍሩ፣ ይቅር ይበለን። እንደው እንደዚህ ብላችሁ እንኳን ቪዲዮ የምትሰሩ የእሱ ልጅ አይደለችም ምናምን ምናምን የምትሉ፣ ኧረ ባይሆን እሱም በሰላም ይረፍበት። የእውነት ከባድ ነው።